ሰላም እንዴት ናችሁ? ዛሬ የምናየው C++ ኢንክሪመንት ኤንድ ዲክሪመንት ኦፕሬተር ፓርት 2 ፕራክቲካል ኢምፕሊመንቴሽን ነው። ስለዚህ ፕራክቲካል ኢምፕሊመንቴሽኑን ለመስራት ዴቭ C++ ነው የምንጠቀመው ሶፍትዌር። ፋይል ኒው እንልና ሶርስ ፋይላችን ክሬት እናደርጋለን። በባለፈው ቪዲዮ ላይ ስናየው ምንድነው ያደረግነው? ጀስት ኮሜንት መጻፍ አለብን increment and decrement ኦፕሬተሮችን ነው ዛሬ ኢምፕሊመንት የምናደርገው። ኮሜንታችን እንደዚህ አድርገን ከጻፍነ በኋላ ፕሪ ፕሮሰሰር ዳይሬክቲቭ ኢንክሉድ እናደርጋለን። አይ ስትሪም ዶት ኤች ዩዚንግ ኤስቲዲ int main main ፋንክሽናችን ከጻፍነ በኋላ ለማን ፋንክሽናችን ቦዲ እንጽፍለታለን። አሁን እኛ በባለፈው ላይ ስንሰራ ምንድነው ያደረግነው? let the value of x is equals to 10 አድርገን ነው ሌላው int p የሚባል ቫልዩ አለን። እነዚህ ሁለት ቫሪያብሎች ነው ዲክለር ያደረግነው። የመጀመሪያው ማየት የፈለግነው ምንድነው? አሳይመንት ሲምፕል አሳይመንት ኦፕሬተር ነው። ሶ ሲምፕል አሳይመንት ኦፕሬተር ምንድነው ማድረግ የፈለኩት? ለp አሁን እዚህ ጋር ለኤክስ ቫልዩ ሰጥቻለሁ 10 እንዲቀመጥ ማለት ነው። እዚህ ጋር ግን ምንም ቫልዩ አልሰጠሁትም። 4 byte memory space የቫሪያብሉ ኔም p ሆኖ ነው የተቀመጠው። ስለዚህ ምንም የተቀመጠ ቫልዩ የለም። assign x አሁን እንደዚህ ካልሁ በኋላ cout p ብለው ስንት ይወጣልኛል? 10 ይወጣል። ፋይላችን ሴቭ እናርግ። increment ዲክሪመንት ብለን ፋይላችን ሴቭ አድርገን እዛ ፋይላችን ኤክስኪዩት እናደርጋለን። ኮምፓይል ኤንድ ቢልድ ይኸው እዚህ ጋር የፒ ቫልዩ የኤክስን ቫልዩ ወሰደ። እዚህ ጋር እንደሚያሳየው 10 ነው። አሁን እዚህ ላይ አሳይመንት ኦፕሬተር ብቻ ነው የሰራ ነው። አሁን ሁለተኛ ስቴፕ መስራት የፈለኩት ምንድን ነው? ኢምፕሊመንት ማድረግ የፈለኩት እዚች ላይ ፕሪ ኢንክሪመንት ነው። ፕሪ ኢንክሪመንትን አፕላይ ሳረክ ምንድነው ማድረግ የፈለኩት? ኤክስ ፕላስ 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 ኤክስ አረኩት። አዛ ምን እንዲያወጣልኝ ነው? የኤክስን ቫልዩ ኤክስ ቀደም አሁን የፒ ቫልዩ ኦሬዲ እዚህ ጋር 10 ነው። እዚህ ጋር ደግሞ ኤክስን ፕሪ ኢንክሪመንት አድርጌያለሁ። እዛ አውትፑቱን ሳመጣው ኦኬ፣ እዚህ ጋር በአዲስ ላይን እያንዳንዱን ማድረግ አለብን ውጤቱን በደንብ እንዲታይብን ልን ኢንድድ እዚችም ጋር ኢንድ ኒው ላይን አርግልኝ ማለት ነው የሚመጣው ነው አውትፑት። ያው እዚህ ጋር አሁን የፒ ቫልዩ 10 ነው፣ የኤክስ ቫልዩ ግን እዚህ ጋር 11 ነው። ባንድ ጨመረ ፕሪ ኢንክሪመንት ሲሆን። ስለዚህ እዚህ ጋር አሁን ዊዝን ደብል ኮት እናርግና ኤክስ ፕሪ ኢንክሪመንት of x pre-incrementን ስንሰራ በዚህ ነው የሰራ ነው። pre-increment of x እዚህ ጋር pre-increment of x 10 የነበረው ወደ 11 አድጓል። አሁን እዚህ ላይ x p is equals to
የፒን ደግሞ እዚህ ጋር እንዲህ ብናደርገው ፒ ኢዝ ኢኳልስ ቱ ብዬ እንደዚህ ያደረኩት እዚች ጋር ስትመጣ ሲ አውት ዘ ቫሊ ኦፍ ሙሉውን እዚህ ጋር መጻፍ ያስፈልጋል። ፕሪ ኦኬ ቫሊዩ ኦፍ ፒ ነው የፒን ቫሊዩ ነው። ቅድም እዚህ ጋር 9 ነው ዳይሬክትሊ አሳይን ያደረገው። እዚህ ጋር ግን ሲመጣ ምንድን ነው የሆነው? ኢንክሪመንት ኦፕሬተሮች አሉ። ኦኬ ፒ ካፒታል ና ተዛ ላይ ቅድም እንደዚህ አሳይን ያደረግ ነው። እዚህም ጋር ስሞል ስላደረግ ነው ነው ኦኬ እዚህም ጋር ደግሞ ኤክስትራክሽን ኦፍ ኢንሰርሽን ኦፕሬተር ኢንሰርት አላደረግንም። አሁን የፒ ቫሊዩም 11 ነው፣ የኤክስ ቫሊዩም 11 ነው። ይሄ ፕሪ ኢንክሪመንት ሲሆን ነው። ሌትስ ሲ ወደ ፖስት ኢንክሪመንት ስንሄድ እዚች ጋር የፖስት ኢንክሪመንት ጋር ይችን መደመር የነበረቻት መደመሯን ለኤክስ እዚህ ላይ ብናመጣለት ኤክስኪዩት ሲያደርግ የፒ ቫሊዩ 10 ነው፣ የኤክስ ቫሊዩ 11 ነው። ምክንያቱም ዱሪንግ ዚስ ታይም ምንድን ነው የሚሆነው? የኤክስን ቫሊዩ መጀመሪያ ለፒ አሳይን ያደርጋል። የኤክስ ቫሊዩ 10 ነው፣ አዛር ለፒ አሳይን ያደረገ ከዛ በኋላ ነው ኤክስን ኢንክሪመንት የሚያደርገው። ስለዚህ የኤክስ ቫሊዩ 11 ነው፣ ዌራስ የፒ ቫሊዩ 10 ነው። ከዚህ በመቀጠል ወደ ዲክሪመንት ኦፕሬተር ደግሞ ስንሄድ እዚህ ችግኛ ዋጋ ኢንክሪመንት የምትላትን ወደ ዲክሪመንት ኦፕሬተር እናርጋትና አሁን እዚህ ላይ መደመር የነበረውን ፕሪ ዲክሪመንት ነው የምናየው። ሁለት መቀነሶችን አረኩ። እዛ የፒና የኤክስ ቫሊዩ ስንት ይሆናል? ቀድሞ ነው የኤክስን ቫሊዩ የሚቀንሰው። ስለዚህ ቀድሞ ሲቀንስ የኤክስ ቫሊዩ 9 ይሆናል። እዛ ለፒ አሳይን ያደርጋል። ሌት ሲ ሁለቱንም የኤክስም የፒም ቫሊዩ ተመሳሳይ ይሆናል። ፕሪ ኢንክሪመንት ላይ የቫሊዩ ኦፍ ፒ 9 ይሆናል፣ የኤክስም 9 ይሆናል። ይችኛዋ ዲክሪመንት ብለን እናስተካክላት። እዚህ ጋር አሁን ልክ እንደሚታየው ኤክስ ኤክስ ቀድሞ አንድ ከነበረበት ቫሊዩ በአንድ ይቀንሳል። እዛ ለፒ አሳይን ይደረግለታል። ኤክስ ኤክስ 10 ነበር፣ እዛ በአንድ ሲቀንስ 9 ይሆናል። 9 ለፒ አሳይን ያደርጋል። እዚህ ጋር ፒ ላይ 9 ይወጣል። እዚህም ጋር ደግሞ ቀድሞ ከነበረው ቫሊዩ በአንድ ስለሚቀንስ ፕሪ ዲክሪመንት ስለሆነ እዚህ ሁለቱም ጋር ሲወጣ 9 ብሎ ነው የሚወጣው። ልክ ከዚህ ጋር አሁን እንዳየ ነው ማለት ነው። ነገር ግን ይችን አሁን ፖስት ዲክሪመንት ብናረጋት ይችኛዋን ቫሊዩ እዚች ጋ ኮፒ አርገን እነዚች ጋ ብንጽፋት ምንድን ነው የሚያደርገው? የኤክስን ቫሊዩ ሳይቀንስ መጀመሪያ ለፒ አሳይን ያደርጋል። ኤክስ 10 ነው፣ ፒ ለ10 ኮፒ ይሆናል። ከዛ በኋላ ኤክስ ቫሊዩ ባንድ ይቀንሳል። ስለዚህ አውትፑቱ ፒ 10 ነው፣ የኤክስ ደግሞ 9 ነው። በዚህ መሰረት ኢንክሪመንት ኤንድ ዲክሪመንት ኦፕሬተርን መጠቀም እንችላለን ኢን ሲ ፕላስ ፕላስ። በሚቀጥለው በሌላ ቪዲዮ እስከምንገናኝ